ለዚህ ነው እህታችን በረከት ተባላለች የመጣችው ከአርባ ምንጭ ዞን ከቁጫ ወረዳ ነው የመጣችው ለስምንት አመት መውለድ አችልም ለስምንት አመት መውለድ አችልም ለስምንት አመት ለስምንት አመት እሺ ከዛ ሐኪም ቤት በተደጋጋሚ ተመላለሳለች መፍቴ የለም በቃ መጫመት ወልጃለሽ ተረጋግሏታል 8 አመት ተቆጠረ ማለት ነው መጨረሻ ላይ ተስፋ ቆርጣይዳ ምንድነው ዶክተር ይሁን ወልጃለሽ ተወልጃለሽ ይያላችሁኝ 8 አመት ደረሱ መወለድ አልቻልሽ እስቲ ቆይ መጨረሻ አማራጭ ማህፀንሽን እንጠርገዋለን አሉ ምንም ያልተፈጠረውን ማህፀን ማለት ነው ማህፀንሽን ጠርገን እንሞክራለን ሲሉ እሷ በፍጹም አልጠረግም አለችና የእግዚአብሔር ሰው ነብይ መስፍን በቤቴል ቲቪ ላይቭ ያገለገልክ ነበር ውሃ አንስታ አብራ ጸለች እንዴ ያልክ ነበር አንተ ምጸልየው ከኔ ጋር ካንተ ጋር እሺ ርቀት ስፍራ ቦታ ማይገድበውን የዘላለም አምላክ እግዚአብሔርን የስሙን ኃይል ጠራለው በቤታች ውስጥ መካንነት ይሰበራል ስትል አሜን ብላ ወሰደች ጸለየችና ውሃውን ጠጣች አሁን የሰባት ወር ነፍሰ ጡር ሆና በዚህ ጉባኤ ታለ እኔ ዘል ልንገራት የሷ የ8 አመት ነው ያንቺ ነገር ደሞ በ8 ደቂቃ ያንቺ ነገር በዚቲቪ የምሰሙኝ የ8 አመት ማጸን ከተከፈተ ያንቺ 18 አመት ችግር ይሆን ዛሬ በ8 ደቂቃ የሮጠ ይምጣ ከኔ ጋር እሺ ነገር የሮጠ ይመጣል የኔ ነገር የሮጠ ይመጣል ያመነ ሶጮ ኢየሱስ ይበለኝ ምንድነው የምትለኝ ምን 8 አመት 8 አመት የተዘጋ ማጸን ነው የእግዚአብሔር ሰው የሚገርመው ልክ ውሃውን በጠጣች በወሩ ሆስፒታል ሄዳ ስትመረመር ነፍሰ ጡር ነሽ ተባለች ቆይ እጄንጭኝባታለሁ በፍጹም ትንቢት ተናግሬያለሁ በፍጹም ቤቷ ሄጃለሁ በፍጹም እንዴት ሆነ በቤቴል ቲቪ የላይቭ አገልግሎት አቤት ለዚጌታ ለኢየሱስ ለጌታ ለኢየሱስ እስቲ ጃቹ ከፋርጉና ያድናል ይታደጋል በሉኝ ያድናል ይታደጋል በዚህ አመት ነው በዚህ አመት ከማጋር ነው ይመጣችሁ ቻይ ነው ይመጣችሁ ቻይ ነው ይመጣችሁ እሺ ስምሽን የሆነልሽ ነገር እዛው ንገሪ ስሜ በረከት ይባላል እሺ የመጣሁት 40 ምንጭ ዞን ቁጫ ወረዳ ነው ቁጫ ወረዳ እሺ ከዛ እኔ 8 አመት ልጅ አልወለድኩ እሺ 8 አመት አዎ አንድ ነርፌ ማልተወጋው መዳንትም አልወሰርኩም በራሱ ጊዜ ነው የጠፋው እሺ ከዛ 8 አመት ከቆየው በኋላ አንተ አንድ ጊዜ በቻናል ላይ እየጸለይክ ነበር እሺ ስትጸልይ እያልክ ውርቀት አይገድብም እንኳን የተቆረጠ ማይጸን ቢኖርም ይወልዳል እያልክ እየጸለይክ ነበር ቀጥታ ስርጭት ላይ አዎ አንቺ ያየሽ ነበር አዎ እሺ ከዛ እኔ አናንስ ቼ በጌታ በኢየሱስም የተቆረጠ ማይጸን ከወለረ እኔ እንዴት አልወልድም ብዬ ጸለይኩ እሺ ከዛ ከወር በኋላ ሆስፒታል ሄድኩ ከወር በኋላ አዎ ለ8 አመት ከተማ ሁሉ ያቃል እንዳልወለድ አዎ ስንት አመት ነው ካገባሽ 8ኛ አሁን 9ኛ አመቴ ነው 9ኛ አመትሽ አዎ ምንም ልጅ የለሽም የለኝ እሺ ከዛ ቲቪ ላይ ጸለይሽ ከኔ ጋር አዎ እሺ ከዛ ሆስፒታል ሄድኩኝ እኔ ከርኩት በኋላ የአንድ ወር ነፍስ ጡነሽ አሉኝ ሆስፒታል ሄደሽ አዎ አራ ጨብጩው ባካት ሚገርም ነው እሺ ከዛ ሶስት እኔ የዛኔ አንተ ስጸልይ ጌታ ሆይ ከነብይ መስኪን ጋር ሆኔ እኔ ልጅ ከወለድኩት በሶስት ወር ሄጄ መሰክራለሁ ብዬ ቃል ገብቼ ነበር እሺ ከዛ ባለፈው ሲመጥ ከባለቤቴ ጋር ሲመጣ አንተ አልነበርክ እሺ አሁን የስንት ወር ነፍሰ ጡር ነሽ 7 ወር ምን አለ ባለቤትሽ ቤተሰብ ምን አለ ሰፈር እንኳን ለሰው ሁሉ ጉድ ነው አላመነም እስካሁን እስከምትወልጂ አላመነም አሁን 7 ወር ነው ግን እውነትሽ ነው አንቺ ነሽ ይሉኛል ኡነት አንቺ ነሽ ይሉኛል ያረገሽ ኡነት አንቺ ነሽ አዎ ምን ታያለሽ አንቺ ምን ብለሽ መለሽ እኔ አዎ እግዚአብሔር ነው ያደረገኝ በነብይ መስፍን ቆሞ ብዬ ነገርኳችሁ ነይ እስኪ በዛ በኩል አባላዳለ አዳሆ ዲዶጋት አቤት አቤት ይሁን ባካችሁ ባርትራ ሳውንድ ያዩት ነው ይሄው እዚ ምን ይለኛል ሳይው ነብይ
እኔ እኮ ኤልያስ ነኝ ይለኛል። ራኩቲ ላጀላ አዘኒ ሞኖ ሞሲ ባባቦያ ጌታ እንደዚህ ይለኛል፣ ወደ አንቺ ቤት ትርፍራፊ ሳይሆን ዋና ነገር ይመጣል። ወደ አንቺ ቤት ማጸኔ 10 20 ዓመት ተዘጋ መጥሉ ይሄው ካምፓኒ አለ፣ እዚህ የልጆች ካምፓኒ አለ። እሱም የናፍሬቱ ኢየሱስ ነው። ተገበይ አንቺ ቤት በእውነት የተተራረፈ የተጠጣጣለ ሳይሆን ዋና ዋና ነገር ወደ እጅሽ ይመጣል። መካንነት ከቤትሽ ላይ ይሰበር። የእህቴ እንደ ተሰበረ ያንቺ ይሰበር። የወንድሜ መካንነት ይሰበር። ይህ የምን ቀናችን ነው? የተአምራት ቀናችን ነው። እሺ ከዛ እንኳን ዛሬ አንተ እዚህ ተመጣለስል ትላንት ወደ መጥቼ እዚህ ሰው ጋር ሆኜ ጥብቄ ትላንት ነው የገባሽው? እኔ ሰኞ ለት ገብቻለሁ። ዛ ዛሬ እሱ ይመጣል ጌታ ሆይ እሱ ይምጣ ብዬ ነው የመጣሁት። ከዛ ሁለተኛ እሱ ይምጣ ደሞ ከወለድኩ በኋላ ጌታ ሆይ ከበራፈ ተንበርክኬ ነው የሚገባው ብዬ የመጣሁት። ምን ትያለሽ? አሁን እዚህ ላለው በቲቪ በጣም በብዙ ሚሊዮን ህዝብ ይህን ቲቪ ያየዋልና ተስፋ አትቁረጥ። በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ሁሉም ይችላል። በነቢይ መስፍን ጋር ቆሞ እግዚአብሔር ሁሉም ነገር ይችላል። እሱ ከሱ የሚወጣው አፍ መሬት ላይ ጠብም አይልም። የእግዚአብሔር ቃል ሲናገር ነቢዩ ሳሙኤል እስከ ምዕራብ እስከ ምስራቅ ድረስ ነቢዩ ቃል መሬት ላይ ጠብም አይልም። ለዛ ያንተ ቃል መሬት ላይ ጠብም አይልም። እግዚአብሔር ሁሉም ይችላል። እግዚአብሔር ዘመንም ይባርክ ህይወትም ይባርክ። ወንድ ነው ሴት ነው? እኔ አንተ ሆስፒታል ላይ ጥሎታ እንነግራለን ስል አይ አትንገሩ፣ እኔ ከሱ ቸርች ከርኩት በኋላ ጠይቃለሁ ብዬ አልጠየቁ። ኢየሱስ ማን ነው? ማን አለ ቀደም ጌታ? ኤልያስ። ስንት ልጅ ነው የምትፈልጊው? አራት። በቃ አራት ብላለች። እንኪ በጡትሽ ላይ በጀርባሽ ላይ ሰውነትሽ ላይ ያለ ህመም ሁሉ በደሙ ኃይል ይመታ። አሜን። ከአንድ ወር በኋላ በኢየሱስም ልጅሽን ኤልያስን ታቀፊ። አሜን። ኤልያስ ብለ የነገርሽኝ ነገር አለ? የለኝ። አልትራሳውንድም የነገሩሽ ነገር? አዎ። አልፈልግም። ጦታ ትፈልጋለሽ ስል አልፈልግም። እኔ ከቸርች ሄጄ መሰክሬ ከዛ በኋላ ሰማለሁ አልኩት። ሆስፒታል ላይ እኔ ሆስፒታል ላይ ነው የምሰራው። ከዛ ሁሉ ሰው ያውቃል። አንቺ ነሽ ሆስፒታል ላይ? አዎ። የት ሆስፒታል? እዛ ቁጭ ሆስፒታል ላይ እዛ ነው የምሰራው። ከዛ ማንም ያቀኛል። ከዛ ጾታንን አይ አልፈልግም። ጾታ ያውቁሻል ሁሉም? አዎ። ማለት መሃን እንደሆንሽ ነበር? ማንም ያውቃል። እሱም አሁን እንዳረገሽ ሲያቁ ምን አሉ? አራስ አንቺ ነሽ። ግማሹ መንገድ ላይ ያገኘ አንቺ ነሽ፣ ሌላ ነሽ፣ አንቺ ነሽ። አዎ እኔ ነኝ አሉ። እኔ ደግሞ ታምሜ ከሰውት እርግዝና ሲቀር ከዛ አንቺ ነሽ፣ አይ እኔ ነኝ አሉ እያልኩት። በቤተል ቲቪ ላይ ነው የጸለሽ? አዎ። ቤት አልመጣሁም። አዎ። አቱላ አሳቱምባ እግዚአብሔር ለማን እንደሆነ አላውቅም። ዛሬ ቸርነት አደርጋለሁ ይለኛል። አዮ ሶፍቱንም ውሰጂ፣ ዋውንም ውሰጂ፣ ሂጂ ተመርመሪ። ከፈለግሽ ሲወጣ ታያለሽ እጅሽ ላይ ሲመጣ።